ሚዜ መሆን ማልወደው ሙሽራዋን እንዳላማልላ ስለምፈራ ነው። አንተ ምትፈራው ሙሽራዋን እንዳታማልላት ሳይሆን አጃቢዎች እንዳይረግጡ ነው። سلام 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 ود يا جولدن تيوب بيسابوچ ود يوتيوب تملكاچوچ انديد ناچو سلام ناچو اي اني اغزابير يمسكن اجيك بتام دنانن زاري منغدي لنانت لو ود ادماچوچاچن تملكاچوچاچن يمتنالو بيا سبكواچون فيديوچ جي متچالو ቪዲዮዎቹን ከወደዳችኋቸው ላይክ ማረጋችሁን እንዲሁም ቻናሉን ሰብስክራይብ በማድረግ የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንግዲህ ዛሬ የምናያቸው እጅግ በጣም ብዙ የሚገራርሙ ቪዲዮዎች ናቸው። እንግዲህ እንደተለመደው የእናንተ ላይክ አይለኝ ይያልኩኝ ወደ መጀመሪያው ቪዲዮ እንሄዳለን። ሌትስ ጎ እንደመጣ ታቂኛ ሰርፕራይዝ ላክሽ ብዬ ልክ ወልዲ አልመጣሰል ሜቢ ወላም ነገር እንጂ አጋጣሚ ልተቀምና ትንሽ ላስጨነቃት ጓደኛዬ ብዬ እና ትንሽ አርፍ በይ ነይ አንድ ጊዜ እንግዲህ ያው እንደዚህ ያሉ የሚያስደነግጡ ፕራንኮችን በጣም በተደጋጋሚ እናያለን። እጅግ በጣም የሚገርም አይነት ይዘት ያለው ቪዲዮዎችን እናያለን። ቢሆንም እኛ ከመዝናኛነት ያለፈ ልንመለከተው አንችልም። ወስኪ ወደሚቀጥለው አንድ በጣም አስገራሚ ወደሆነ ቪዲዮ ልውሰዳችሁ። ሚዜ መሆን ማልወደው ሙሽራዋን እንዳላማልላት ስለምፈራ ነው። አንተ ምትፈራው ሙሽራዋን እንዳታማልላት ሳይሆን አጃቢዎች እንዳይረግጡ ነው። ሰርግ እንኳን ብትሄድ ማለት ነው ኬኩ ላይ የሚቆመው አሻንጉሊት ነው እንጂ ሌላ የተለየ ነገር አትሆንም ያራዳልች። ሲቀጥል ደግሞ የዳናይት ዲምፕል ዋቢ ሞላል አጥቷኝም አንተ እዛ ውስጥ አይኔ ደግሞ ምን ይሽ ነው ሁድን ተረግጠ ነው የሚመስለው። እንደዚህ እንደ ሻንጣ ገልብጬ ባይነህ ነው ምንዳ የሰው መሬት ለመሬት እኔ የነኝ ልጆች የበጀመር ከበጀመረው የወጣ ኮንፊደንስ እና እንትን የሁለተኛው መልስ ነው ያሳቀኝ። የልዛኛው ኮንፊደንስ ኦኬ ራስ በራሱ ኮንፊደንስ የሌለው ሰው ማንንም የለም። ግን ይሄኛው ግን የሰጠው መልስ በጣም ነው የሚያስቀው የሌለ ማለት ነውና አንዳንድ ጊዜ ያው በጣም እንደዚህ አስገራሚ መልሶችን የሚሰጡ በጣም ብዙ ወጣቶች አሉና ከነሱ ውስጥ ገዴ ነኝ ጥቂት ናቸውና ወደፊት እናያቸዋለን። እስኪ እንቀጥል። ሴት ልጅ በስንት ጊዜ ነው እንቁላል መጥጠላው? ሴት ልጅ ያበሻ የፈረሽ ያበሻ ሴት ያበሻ ሴት ሴትማ ይብሳው አይዶሩ ሰው እንቁላል ነው ለሰው እንቁላል አጥልም ሴት ልጅ ሴት ልጅ አጥልም የእንቁላል ምናም እንደዚህ ኢቮሉሽን ምናም ነገር ይላት እኔ እንጃ እሱን አላውቀው። በቅሎ በአመት ውስጥ ስንት ጊዜ ትወልዳለች? አንዴ። መቼ? እንዴት መቼ? እንዴት አንዴ ብቻ ትወልዳለች? በቃ በአመት አንዴ ነው የምትወልደው። እንዴት ቆጥረሽ ነው በአመት አንዴ? 12 ወርም እንደምታረግዝ ነው ማቀው። እሺ ሁለተኛ ጥያቄ ዶሮ 12 ብልት አላት ካልን ሰው ስንት ብልት አለው? ደሞ ሰው ብልት አለው እንዴ? እንዴ የለው ኖ እንደ ዶሮ ብልት አንድ እጅ ምናምን ልልሽ ነው እንዴ? ብቻ ግን ሰው ልጅ ስንት ብልት አለው?
አስገራሚና አሳሳች ጥያቄዎች እንግዲህ ያው ይተያቃሉ በየቦታው ላይ በየአገሩ እናየዋለን። ይሄም እንግዲህ አንዱ ነው። ያው ሰው የሰው ልጅ ስንት ብልት አለው? ሴት ልጅ በስንት ጊዜ እንቁላል ተጠላለች? መልሱን ለእናንተ ትቻለሁ። እስኪ የሚቀጥለውን እንመልከት። እኔ እንደው አንዳንድ ጊዜ ቲክቶክ መምጣቱ በጣም እኮ አሪፍ ነው የሆነው። በጣም ልጆቻችን ምን እንደሚያረጉ እኔ በጣም ነው የሚገርመኝ። እና በእርግጠኝነት ብዙዎቻችሁ እንደዚህ ያሉ ነገር ትገረማላችሁ። እነኝን ተመልከቷቸው፣ ምን እንደሚያረጉ ተመልከቱ። እነኝን እኔ አረ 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 ቲክቶክ አረ ምን ምንድን ነው የሚያሳየን? ወየው ወይ ሰቶ መከልከል። ሰቶ መከልከልም በቃል ነበር የምናውቀው ድሮ። አሁን እንደዚህ በፊት ለፊት ያሳዩን። አቢ ደግሞ ማይዘረጋ የለም ሊቀበል። እስኪ ይሄን አይዞሽ ፋይሉ ችግር የለውም። ዘመናዊ ሌብነት እንግዲህ እንደዚህ ነው። እና ዘመናዊ ሌብነት በጣም ተስማማል። እዚህ ጋር ነው የምታረጉልኝ። ምን እንደሚያረጋ እዚህ ጋር በዚህ ያዙ። ይህንን ተመልከቱ። አንድ ጊዜ በእናትሽ አንድ ጊዜ እንትን ትላንትና ያበደች ድመት ነከሰች እና ከትላንት ጀምሮ እንደዚህ እየሆነ ነው። ወይኔ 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 እኔን በፈጣሪ እኔን እችን ልጅ እንዴት እንደሚያረጋት እንዴት እንደተሳቀቀች እኔ ልደንግጥልሽ። ኧረ እባክህ ሲያረገው አይተሃል? ወይስ ቀንሽን አሳምሮልሻል? ለዩ ተመሳሳይ ነገር ኢትዮጵያ ወንድ ይላል። ወንድ ወንድ ነው እናንተ ብትሆኑ ምን ታረጋላችሁ? እንዲህ ስልካችሁን ሰው ተቀብሎ ቢጥልባችሁ? I don't know him. I will give you this brand new iPhone 4. This is gift for you, 14 Pro Max. ደስ እንደሚላት እርግጠኛ ነኝ። እስኪ ይሄን ቪዲዮ እንመልከተው። ሄሎ የጠንቋይ ማን ያዟል ስልክ ነው? አስታወሱኝ አባብዬ። በርሶ መጀን። አዎ ባለፈው እኮ መስተፋቅር አሰሩልኝ ያልኩት ልጅ ነኝ። አዎ እንዴ ልጅቷን እኮ አገኘዋት። አረ እንደውም ከፊት ለፊቴ ነች። የሰጡኝንም ቅባት ተቀብቻለሁ አባብዬ። ልንካት ጸጉሯና ትከሻዋን። እሺ እሺ አባብዬ ነች።
ያባራት ነው አውቀው ነው የሚመስለኝ ወይስ ወደቀች በዚህ ልክ ጠንቋይ ይፈራል ማለት ነው በዚህ ልክ ይሄንን ያህል ምን ያህል ፓወር ቢኖረው ነው ባካችሁ በጣም ነው ይገርም በጣም ማለት ነው በጣም ነው እንደዚህ ፌንት ሊነካት ነው እንግዲህ ጠንቋይ ጋር ደውሉ ምናምን እንደዚህ ይጀመር እንደዚህ በስልክ ጠንቋይ ይገኛል እንዴ ኢትዮጵያ ውስጥ እንደዚህ በስልክ ያወሩ መንካትና እዚያ በጣም የሌለ ፕራንክ ነው ብቻ ያለውና አንዳንድ ፕራንኮች ግራ ያጋቡኛል ላይክ ከምን ተነስተው እንዴት እየሰሯቸው እንደሆነ ራሱ ማለት ነው ይሄን ደግሞ ተመልከቱት አሁን ይሄ ዱቄት ዱቄት የረጩ መጣል ድሮ ነው በጣም ብዙ ሰዎች ሰርተው እንግዲህ ቀጭበቀጭ አረ ፈጣሪ ቤተመስገን ለካከን የሚባሰል ምን እሺ እንደውም ሆነሽ ነው እንደዚህ ሆነሽ ምን እንኳን እንደውም ምስል ብዙ ጊዜ ያልሞከርኩ ጅም ቤት ልኝ ያረጋል አረ ራዘር እንደኔ ግብዳም ሆነ ትፈልጋለሽ አሁን ዳንቺ ግብዳም ሆነ በቃ ይደው ለምጣልሽ አው ጠብቂ በቃ ጠብቂ ይሄው ራዘር ይሄ ይታይሻል ምን እሺ በቃ መታ አው መታ መታ በሱ ግብሬውሽ ታቆይ አንደስ ታረጋለሽ በሳምንት ሀብቴ ነው ምታክይ ባባ ሀብቴ መታ ፈታ እንዴት ያነሳሽው ነው ቆይ ፈታ ጎኒ ነው ፈታ ጎኒ ይሄው ይሄ ሰው እንደት ትገልጋለሽ አዎ እሱ በቃ በሳምንት ግብራን እሱ የትራይድ እሱ የትራይድ አዙ ያገኝ አያዙ በቃ መታ በቃ ቤት እስቲ ለባ አንበሳ ከነ ልጆች እዚህ ጋር ዙኒቱ ጋር ነሽ ዙኒቱ ጋር ይኸውላችሁ እዚህ ጋር ምን እንደሚፈጠር ተመልከቱ። ይሄ በጣም ያዝናናኝ ቪዲዮ ነው ተመልከቱ። ይታ ምን እንደሚያረጋት አረ ተው በእናታችሁ ተነሷል። ምን ነሽ እኔ ፕራንክ ጉዳይ በጣም አሳሳቢ ሆኗል። የዚች ልጅ ጥያቄ ደግሞ የሌለ ማለት ቆየች እንደዚህ ያለ ነገር ስሰራ በጣም ነው የምታስቀኝ። አይ አስፈልገኝና ምገዛበት ከሆነ ሆዶም እኮ ወንድ ይጠርባል እሱማ ችግር የለውም እኮ እሱ አይጠረቀቅም እንደ አንቺ። አይ ለራሴ እኔ እኮ ለራሴ ፈልጌው እሱ ከሚገዛን ይገዛል ለራሴ ይገዛል። የተለመደ ስለሆነ ሰው ቆሞ ያወራል። አሁን ይሄ እኔ በኢትዮጵያ ደረጃ እንደዚህ ያለ ነገር የተለመደ ስላልሆነ ሰው ቆሞ ሁላ የሚያወራ አይመስልም። እና ብዙ አስቸጋሪ ነገሮች ናቸው የሚፈጠሩት በሰው ላይና በጣም ነው የሚገርመው። በጣም ይገራርም ቪዲዮ ነው። የጠንቋይ ማን ያዘዋል ስልክ ነው አዋቂ ነው ጠንቋይ ነው የሚባለው አስታውሱኝ አባብዬ በርሶ መጀን የጠንቋይ ማን ያዘዋል። አዎ በጣም ነው የሚፈራው። አይ የኔ ነገርማ ያከተመለት ይመስለኛል አባብዬ። አይ ህመሙ አረ በጣም ጠናብኝ እኮ አባብዬ። አዎ እርሶማ ካስነጠስኩ ወይ ሰው ሰላም ካልኩኝ እንደሚጋባ ነግረውኝ ነበር። አዎ ምን ላርግ አባብዬ። አዎ ናች አረ ፍራንክ ነው እናት አረ ፍራንክ ነው እናት አረ ፍራንክ ነው ማርያም። ውድ ተመልካቾቼ በዛሬው ቪዲዮ እንደተዝናናችሁ ተስፋ አረጋለሁ። ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት ላይክ ማድረጋችሁን እንዳረሱ፣ እንደዚሁም የኖቲፊኬሽን በተኗን ኦን አድርጉ ቶሎ እንዲደርሳችሁና በሚቀጥለው እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ይመቻችሁ።